ሀገር የማጥፋት አላማን ሰንቆ በሰራዊታችን ላይ ሊታሰብ የማይችል የግፍ ተግባሩን የፈጸመውና የውጭ ኃይሎች ድብቅ ሀገር የማፍረስ አላማ አስፈጻሚነቱን ደጋግሞ በገሃድ ያረጋግጠው ካዲውና አሸባሪው ተነግ ወደ ሲኦል የመግባት ምኞቱ ሊሳካለት ጥቂት የሚባሉ ቀናቶች በቀሩበት ጊዜ ላይ ደርሰናል። የዚህን አሸባሪ ባንዳ የቀራች ስትንፋስ ሙሉ በሙሉ ለመቁረጥ እየተካሄደ ባለው የህልውና ዘመቻ መላው የኢትዮጵያ ህዝብ ከዳር እስከ ዳር ሆ ብሎ በመነሳት ከሰራዊታችን ጎን ተሰልፎ የኢትዮጵያን ክብር ለማስጠበቅ በእውቀቱ፣ በገንዘቡ፣ በጉልበቱ ድጋፉን ያረጋግጠና ማንኛውንም መስዋዕትነት ለመክፈል ያለውን ዝግጁነት በተለያዩ ተግባራቱ እያስመሰከረ ነው። በተለይ ደግሞ ወጣቱ ትውልድ በኔ ዘመንማ የአባቶቼን ታሪክ በወርቅ ብዕር እንዲጻፍ ጀግንነታቸውን በመድገም ታሪካቸውን ለማስጠበቅ የሚጠበቅብኝን ሁሉ ፈጽማለሁ እንጂ ኢትዮጵያ ክብሯ ሲደፈር ቆሚያ ላይም በማለት በወታደራዊ ማሰልጠኛዎች ራሱን ለማንኛውም ግዳጅ እያዘጋጀ ይገኛል። ህዝባችን አብራክ የተገኙ 1000 የኢትዮጵያ የቁርጥ ቀልጆች ለሚሰጣቸው ማንኛውም ወታደራዊ ግዳጅ ራሳቸውን ያዘጋጁ ከሚገኙባቸው ወታደራዊ ማሰልጠኛዎች መካከል የአዋሽ ቢሾላና ቡልቡላ ማሰልጠኛዎች ተጠቃሾች ናቸው። በዚህ ቆይታችንም ኢትዮጵያ ያቀረበችውን ሀገራዊ ጥሪ ተቀብለው በአዋሽ ቢሾላ ወታደራዊ ማሰልጠኛ የከተሙ የሀገር አለኝታ ወጣቶች የሚከታተሉትን ስልጠናና በቆይታቸው የገነቡትን አቅም በጥቂቱ እንመለከታለን። መልካም ቆይታ። እኔም ለሀገሬ አለሁ ብለው የበረታ ክንዳቸውን በኢትዮጵያ ጠላቶች ላይ ለማሳረፍ ያላቸውን ቁርጠኝነት በተግባር ለመግለጽ በወኔ ተሞልተው ወደ የአዋሽ ቢሾላ ወታደራዊ ማሰልጠኛ የተንቀሳቀሱ ወጣቶችን ማሰልጠኛው የተቋሙን የመደበኛ ሰራዊት መመልመያ መመዘኛዎችን በመከተል ባካሄደው ማጣራት መመዘኛዎቹን ያሟሉትን ወደ ስልጠና እንዲገቡ አድርጓል። የመከላከያ ሰራዊታችን በየግንባሩ ሰንፈትን እያቀናነበው እያደረገ ያለው ለሞስታይ እየተጣጣረ ያለ ኃይል ስለሆነ ይሄንን ፈጥነ ሰልጠመን ግባተ መሬቱን ለማረጋገጥ ጊዜው አሁን መሆኑን ተረድታችሁ መንግስት ያደረገላችሁ ጥሪ ተቀብላችሁ ዳግም ወደ ማሰልጠኛ መምጣታችሁ አሁንም ዳግም እንኳን ደስ አላችሁ። የተከበረው ህዝብ ማስከበር ዘመቻ በራሪ ሆቴል ለማስተናገድ የእናንተ ሚና ከፍተኛ ሚና ይነፋል። ከቤታችሁ የተነሳችሁበት ነገራችሁ ጆን ለማስጠበቅና አሸባሪውን በደንብ መደምሰስ ሰላም የበሰራላችሁ ለማሳካት ምክትልና ትምህርት ቤታችን የሚሰጣችሁን የግንባታ የጤና ትምህርት፣ የአካል ብቃት ትምህርት፣ የመሳሪያዎች ትምህርት፣ የስልት ትምህርት ጨምሮ ተናታች የስልጠና ፕሮግራሞች ላይ አሰልጣኞቻችሁ ድጋፍ በመቆም በእልህና ወኔ ነግራዊ ችግር ሳትመለከቱ በብቃት እንድትወጡ መልእክቴን አስተላልፋለሁ። ሰልጣኞች የተለያየ አቅምና ችሎታ ይዘው የመጡ በመሆኑ ይህንን አቅም መነሻ በማድረግ ለሚጠበቅባቸው ተልእኮና ግዳጅ ብቁ እንዲሆኑና ጠላትን መደምሰስ እንዲችሉ ማድረግ የማሰልጠኛው ቀዳሚ ግብ ነበር። በዚህም የሰልጣኞቹን አቅምና ችሎታ በሚፈለገው መንገድ ለመገንባት አሰልጣኞቹ ልምድና ተሞክሯቸውን ሳይሰስቱ በማካፈል ተመጣጣኝ ሙያዊ ብቃት እንዲኖራቸው ለማድረግ በርካታ ተግባራት ተከናውነዋል። እኛ ማሰልጠኛ ከገቡ ጊዜ ጀምሮ የተደረገው አጠቃላይ ብቃት እንዲያገኙ ለማድረግ ከአደረጃጀት ጀምሮ በአደረጃጀታቸው በማዕከል በሚወጣ ፕሮግራም መሰረት በሚገባ ብቃት አግኝተዋል ብዬ ገልጻለሁ። ለምሳሌ የግንባታ ስራዎች ከማዕከሉ በሚያወጣው ፕሮግራም መሰረት የግንባታ ስራዎች ተሰርተዋል። ይህም በዝርዝር ለመግለጽ እሞክራለሁ። አንዳንዶቹ የውስጥ ደንብ የቋሚ የማዕከሉ የቋሚ ትእዛዝ እንዲያውቁ የማድረግ ምን ማለት ነው? ቋሚ ትእዛዝ
አድርግ አታድርግ ምን የሚያድርጉትን እንዲያውቁ የማያድርጉትን እንዲያውቁ ይህም ትክክለኛ ማድረግ ያለባቸው ደግሞ የማስረስ ስራ በመስራት ከአጠቃላይ ማደረጃጀት በሻለቃ እንዲሰጥ የተሻለ ሰው መዘጋጀት ሁላችንም እዛው በመቀናጀት የተሻለ ላይ ቋሚ ትዕዛዝ ላይ እንዲያውቁና እንዲሰጥ ተደርጓል። በዚህም የተሻለ ነገር አውቀናል። ምክንያቱም ከቤቱ የሚመጣ አንድ ሲቪል ወታደር ለማድረግ የማሰልጠኛው ቋሚ ትዕዛዝ ማወቅ ግድ ይላል። ምን ማለት ነው ቋሚ ትዕዛዝ? ህግና ስርዓት ማለት ነው። እነዚህ ህግቹ ህጎች ጠንቆ እንዲያውቅ የማድረግ ስራ ከላይ እስከ ታች ጥረት አድርገናል ብዬ ነው የማምነው። አዲስ የመጣውን ኃይል በተቻለ መጠን ከፖለቲካ ስራ ባሻገር ወታደራዊ አቅም በመስጠት መደበኛ ሰራዊት ለመቀላቀል የተደረገው ስራ እጅግ ጠንካራ ነበር። ዞሮ ዞሮ አሁን ላይ ስንገኝ አሁን ላይ ስናስብ ሰልጣኙ ምን አሰልጣኙ ቢያንስ ሀገራዊ ግዳጁና የህዝባችን ፍላጎት ምን እንደሆነ ያውቃል። ሰልጣኙም ከዚህ ቀጥሎ መንግስት የሚሰጠውን ግዳጅ ለመወጣት ዝግጁ ነው። ስለዚህ መሰረታዊ ወታደር መሰልጠን የሚገባውን ፖለቲካዊ፣ ወታደራዊ፣ ስነምግባራዊ ዝግጅት ስላደረገ ይህ ሰው ቀጣይ ከመደበኛ ሰራዊት ጋር ተቀላቅሎ ግዳጅ ለወጣ በቂ አቅም አለው ብሎ መውሰድ ይቻላል። ይህን ግዳጅ ይወጣሉ፣ ብቃትም ይዘዋል፣ ስራቸውን መፈጸም ይችላሉ። በዚህ ደግሞ እኛም እርግጠኛ ነኝ። ምልምሉም በአሁኑ ሰዓት በጥሩ ኮንፊደንስ እና ሞራል ላይ ይገኛል ማለት ነው። ሰልጣኙ በጣም ሞራል አለው። ከመጡ የመጡበትን አላማ ይረዳሉ። አሁን አገራችንን በአፋር በአማራ አካባቢዎች የተወረሩ ግዛቶች አሉ። ያንን በቃ ስሜታቸው በጣም ለአገራቸው ያለው ቁጭት ስልጣኑን ለመከታተል ያላቸው ሂደት በጣም የሚያስገርም ነው። በጣም ጥሩ ነው። ስለዚህ በሞራል እና በተነሳሽነት ነው ስልጣኑን የሚቀበሉት፣ የተባሉትን ያደርጋሉ። ስለዚህ በጣም በጥሩ ሁኔታ ነው ስልጣኑን እያካሄዱ ያሉት።